አባ ጆቪር። ጊዜው ከ1928 እስከ 1933 ዓመታት ውስጥ ነው። ኢትዮጵያውያን እርስ በርሳቸው ባለመስማማታቸውና የመጠላለፍ ፖለቲካ ውስጥ በወደቁበት ወቅት የጦር መሳሪያዎቻቸውን በእርስ በርስ ሽኩቻ ባራቆቱበት ወቅት ትግሬው ከአማራው፣ ጎንደሬው ከሸዋዬው፣ ሸዋዬው ከወሎዬው፣ ጎጃሜው ከሸዋዬው ጋር በተቋረጠበት በዚያ በ1920ዎቹ ዓመታት፣ በአንጻሩ ደግሞ ኢጣሊያ የአድዋውን ሽንፈት ለመበቀል ስፍር ቁጥር የሌለው መሳሪያ ባመረተችበትና ባከማቸችበት ወቅት የኢጣሊያ ፋሺስት ፓርቲ ታላቋን ሮማ ለመመስረት በቆረጠበትና የኢጣሊያን ወጣት ልቡን ባስሸፈተበትና ለጦርነት በሚጣደፉበት ወቅት 1928 ዓ.ም ኢትዮጵያውያን በኢጣሊያ ድል ይሆናሉ። በኢትዮጵያ የ3000 ዓመት ታሪክ ኢትዮጵያ በውጭ ኃይል ድል ከሆነችባቸው በጣት ከሚቆጠሩ ሽንፈቶች በኩር የሆነውን ሽንፈት አስተናገደ። ለኢትዮጵያ ድል መሆን አያሌ ምክንያቶችን መጥቀስ ቢቻልም ተቀዳሚው ግን የኢትዮጵያውያን አለመተባበር ነበር። በተለይም ትግሬ ከሸዋ፣ ሸዋ ከጎንደር፣ ሸዋ ከወሎና ከጎጃም ባለመስማማታቸው ክርስቲያኑ የኢትዮጵያ ማህበረሰብ ሳይረዳዳ በመቅረቱ ገፈቱን በጋራ ቀመ። ድል አድራጊው የኢጣሊያ ወራሪ የአድዋውን ሽንፈት በደንብ ተበቀለ። በኢጣሊያ ታሪክ የኢጣሊያን አንገት ያስደፋ ሽንፈት የአድዋ ሽንፈት ነበር። ሞሶሊኒ የተከፋፈሉትን ህዝቦች ይበልጥ አራርቆ አዳክሞ ድል ነሳቸው፣ በቀሉንም አወራረደ። የኢጣሊያ የውርደት ታሪክ ተሰርዞ በቦታው የኢትዮጵያ ሰቆቃ ተከተበበት። በአምስት ዓመቱ የኢጣሊያ ቆይታ ውስጥ በኢትዮጵያውያን ላይ ብዙ ግፍ ተሰርቷል። በሚሊዮን የሚቆጠሩ ዜጎች ተገድለዋል፣ ተሰቅለዋል፣ አንገታቸው ተቀልቷል፣ ከነነፍሳቸው ተቃጥለዋል። ይህ ከቶ የሚረሳ አይደለም። ከብቀላዎቹ መራሩ ኢጣሊያ የወሰደቻቸው ጸረ አማራ ፖሊሲዎች ነበሩ። ኦሮሞውንና እስላሙን በአማራው ላይ በማስነሳት ብዙ ሺህ ንጹሐንን አሳረዳለች። የኢጣሊያን መምጣት ከፈጣሪያቸው እንደ ታዘዘ የጂሃድ ዘመን ተደርጎ በእስላሞች በመወሰዱ የእስልምና እምነት ተከታዮች በክርስቲያን በተለይም በአማራው ሕዝብ ላይ ይሄ ነው ተብሎ የማይጠቀስ ግፍ ፈጽመዋል። ከመራሮቹ ግፎች በኩሩ አባ ጆቪር በሚባል የጅማ ባላባት የተፈጸመው ሲሆን ኢጣሊያ አማራዎቹን አጥፉ ብላ ባወጣችው ፖሊሲ ሳቢያ አማራዎችን ማሳደድ በጅማ እንደ አደን የሚቆጠር መዝናኛ ሆኖ ነበር። አባ ጆቢር ኦሮሞ ነው፣ በዚያም ላይ እስላም ነው። አባ ጆቢር ጸረ ክርስቲያን እና ጸረ አማራ ለመሆን በቂ ምክንያት ነበረው። በዚህ ላይ አይዞ በርታ ግደል የሚለው አጋር ከጎኑ አግኝቷል። አባ ጆቢር ባላባት ነበር፣ ለጣሊያኖችም እጅግ ታማኝ ነው። ታማኝነቱንም ለማስመስከር የኢጣሊያ ወራሪ ያወጣውን ፖሊሲ ለማስፈጸም ቀዳሚ ሆኖ መገኘት እንዳለበት ተማምኗል። በዚህ ጊዜ ነበር አባ ጆቢር ለኢጣሊያ ወዳጆቹ
ግዳይ ለመጣል አማራ ያሳደደ አንገት ያስቆረጠ ለኢጣሊያ ፋሺስቶች ግዳይ መጣል ይጀምራል። አባጆዲር በፋሺስቶቹ ዘንድ ተቀባይነቱ ጨመረ። እሱም ታማኝነቱን ይበልጥ አጠናከረ። የአማራ ጭንቅላት ግዳይ ይቀር። አባጆዲር ከጣሊያኖቹ የባሰ የራሱ መመሪያ ወጣ። የአማራ ጭንቅላት እንደሚገዛ አስነከረ። በዚህ ጊዜ ነበር ታሪክ ጎልጉሎ ያላወጣው ጭፍጨፋ በጅማ በአማራ ህዝብ ላይ የተከናወነ። አባጆቢር ንቀሳት ያለበትን የአማራ ጭንቅላት በ30 ብር እየገዛ አማራውን ሁሉ አስፈጀው። አሁን ንቀሳት የሰሜን ኢትዮጵያውያን ምልክት ነው፣ በተለይም የአማራ ብሔር። አባጆቢር ገንዘቡን ሲከፍልም ሆነ ለፋሺስቶቹ ግዳይ ሲጥል ሁሉም በእርግጠኝነት ተገዳዩ አማራ መሆኑን እርግጠኛ የሚሆኑት በንቀሳቱ ነበር። አባጆቢር ገንዘቡን ሲከፍልም ሆነ ለፋሺስቶቹ ግዳይ ሲጥል ሁሉም በእርግጠኝነት ተገዳዩ አማራ መሆኑን እርግጠኛ የሚሆኑት በንቀሳቱ ነበር። አባጆቢር በሺህ የሚቆጠሩ ክርስቲያኖችን በተለይም የአማራ ተወላጆችን አሳረዷል። ይህ ታሪክ እንደ ታሪክነቱ መረሳት አይኖርበትም። ትውልድ ማወቅ ይኖርበታል። ቢያንስ ሊማርበት ይገባል። አባጆቢር ለዚህ ውለታው በመካከለኛው ምስራቅ ጉብኝት እንዲያደርግና የኢጣሊያ መንግሥት ለእስላሞች የቆመ መሆኑን እንዲመሰክር እንዲሰብክ እንዲያስረዳ የተደረገ ሲሆን በኢጣሊያም ጉዞ ተዘጋጅቶለት ነበር። ከፋሺስቱ መሪ ከቤኒቶ ሙሶሎኒ ጋር እንዲገናኝም ተደርጓል። የኢጣሊያ ፋሺስት ወረራ በኢትዮጵያ ታሪክ ከባድ ጠባሳ ያሳደረ የጨለማ ዘመን ነበር። ኢትዮጵያውያንም ሰላም ጊዜ አብረዋቸው የሚበሉ የሚጠጡ ሰዎች ክፉ ቀን ሲመጣ እንዴት እንደሚገለበጡና አሳራቸውን እንደሚያበሏቸው ያዩበት ወቅት ነበር። እዚህ ላይ ሁለት የሚቆጩ ነገሮችን እናነሳለን። አንደኛው ኢትዮጵያውያን ከጥፋታቸው የማይማሩ መሆናቸውና ሁለተኛው በኢትዮጵያውያን ላይ ያን ያክል ግፍ የፈጸመው ወንጀለኛ ከድል በኋላ የት ደረሰ፣ ምን ተደረገ የሚለው መረጃ አለመታወቁ ነው። የኢትዮጵያ ታሪክ እንደሚያስገነዝበን ኢትዮጵያውያን የበደላቸውን ጥፋተኛ ከመፋረድ ይልቅ እርስ በርሳቸው መናቆር ስለሚመርጡ ኢትዮጵያውያን ላይ ግፍ የፈጸመ ሁላ አንዳችም በፍርድ አደባባይ ሲቆም ታይቶ አይታወቅም። ይህ የሚያሳየው ይህ አይነት ተመሳሳይ ድርጊት መቼም ሊደገምም ሊፈጸምም መቻሉን ብቻ ነው። አጋዚያን ሰኔ 2008 ዓመተ ምሕረት